ስራ ነገር አተጠቀምንም አረለም ቲቪ ልጆች ቢቀመጡበት ምንም የማይሆን ለማካበድ ያክል አረለም ያው የወሰዱ ሰዎች እስካሁንም የሚሰጡን ፊድባክ ነው ይሄ በጣም በጥራትና ተጠንቀቀን ምን ሰራው የረጅም ጊዜ ስራ ስለሆነ በዚህ ጉዳይ ላይ ያው በዚህ ስራ ላይ ለረጅም ጊዜ ለመስራትና ስራውን ለማስፋት እቅድ ስላለን የማይሆን ስራ አንሰራም አስተማማኝ ነው ቲቪ ነው የሚቀመጥበት እዚህ ጋር ያው ተቀመክበት እንዳትሉኝ 65 ኢንች መያዝ የሚችል ቲቪ ነው ስለዚህ ይሄን ያክል ካልካችሁ ስራ አሰራራችን እስክሪ የሶፋ ዋናው ነገር ኳሊቲ ነው እኛ ጋር ኦርደር ስታረጉ የሚሰራላችሁ ማቴሪያል ሙሉ ለሙሉ ወጥ በሆነ ማቴሪያል ነው እንግዲህ የዘቢባ ወንድም ከጎን ይገኛል እስኪ ቃዎቹን ሁኔታ ጥራቱን ውበቱን ዘመናዊነቱን እንዴት እንዳየው ደሞሱ የተሰማውን የሚገልጽልን ነው የሚሆነው እሺ ያው ቃዎቹ እንደምትታያቸው አናቸው በርግጥ ያው ሜጋ ወይም ደሞ አላም ይባልቃ ነው በርግጥ አስገራሚ ናቸው እኔ ያው በዚህ ሲፋታከል ብለውም እንደዚህ በታማኝነት የሚያدرس ለመጀመሪያ ጊዜ ያው እነዚህ ልጆችን ያያየው ነው ያለ አለበሰም ነበር ትራሱ ምኑ ፍራሹንም አልብሰን ትራስ ልብሶቹንም አልብሰን እዚህ ጋር ወደ ረከቦቱ አላይ አላይ ሆነሽ አላይ ገዲፍሽ በጣም አርጎ ደስታ የዘለቀም ይሆን አላህ ያድርገው አንቺም በደህና ልጆች ከመጫ አላህ ያድርገው በሰላም እንቀበልሽ አላህ ያድርገው እኛም ደህና ሆነን አንቺም ደህና ሆነሽ በደህና መጫ አላህ ያድርገው ሀገርሽ ያብቃሽ ለእናት ለአባቶችሽ ይሄው እንግዲህ አባትሽን እንዘይርልሻለን ባንቺ ቦታ አባት እንግዲህ አንዴ ግንባራቸውን ስመንልሻል እድሜና ጤና ይስጥሽ ብለውሻል ለኛም እድሜና ጤና ይስጥል ለነሱም እድሜና ጤና ይስጣቸው እንደዚሁም እንግዲህ የሳዳም ኦንላይን ማርኬት ተከታታዮች የምታዩት ይሆናል ፍሪጁ በሰላም አስገብተናል ወአለይኩም ወራህመቱላሂ ወበረካቱ ውድ የሳዳም ቲዩብ ተከታታዮች ውድ የሳዳም ቲዩብ ኦንላይን ማርኬት ተከታታዮች ይቅርታ አንዳንዴ ያው መሳሳት ያለ ነው እንዴት ናችሁ ሰላም ናችሁ እንግዲህ እንደምታዩት ቅድም ላይ የሰራነው ቪዲዮ አለ አለበሰም ነበር ትራሱ ምኑ ፍራሹንም አልብሰን ትራስ ልብሶቹንም አልብሰን እዚህ ጋር ወደ ረከቦቱ ረከቦቱም ጋቸውም ይሄው መንጣፉ ማሻአላ ተባረከላህ እርሱ አባት ሰማቹ ማን ነው መሐመድ እንድሪስ የማሻአላ አባት እድሜና ጤና ይስጣቹ ይሄው እንግዲህ አባታቸውም ይታያሉ አሁን ደግሞ ፍሪጁን አንዴ የሳዳም ቲዩብ አድማጭ ተመልካቾቻችን እንግዲህ እንደምታውቁት አሁን ከደሴ ተነስተን ወደ ምዕራብ ወረዳ ወደ ካቢ አካባቢ የምትባለው ከተማ ደርሰናል በአማራ ክልል ውስጥ ካቢ የምትባል አካባቢ ደርሰናል እንመነደው ወደ ጃማ ነው ተመልከቱ እንግዲህ ወንድሞቻችን ላላ ብለን እንወዳቸዋለን ሹፌራችንም ወንድማችንም እኔም እንደዚሁም ሳዳም ወንድማቹ ሰላም ብሏችኋል ይሄው ለሊት ተቀን ሳንል ወረብል ካባ ምለን ነው ምንናገረው ለናንተ ሁሌም ታዛዥ ነን ባላችሁበት ኮመንታችንን ያነበባችሁ ቪዲዮዎቻችንን ሰብስክራይብ በማድረግ ላይክ በማድረግ ኮመንት በመጻፍ ይሄን ነገር እንግዲህ በስፋት ለዓለም ህዝብ እንድታሳዩልን እንፈልጋለን እህት ወንድሞቻችን ክፉአይንካችሁ ባላችሁበት ሰላም ሁኑ ሁሌም ለናንተ ታዛዥ ነን ሰላም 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 ፍሪጁ ደርሷል በሰላም ኢንሻአላህ በኢስላኤል ከሪም አዲስ ፍሪጅ እና ቆይ አንዴ እናሳያችሁ እንደዚህ ቁልፉን የፍሪጁን ቁልፍ ይሄው ፍሪጁ መታየት ይሆናል ይሄ ነው እና እቴ ዋዬ ባለሽበት ሁሌም ሰላም ሁኝልን አቃሽም ሰላም ደርሶልሻል ቤተሰቦችሽም ሰላም ናቸው ያሉትን ቤተሰቦችሽን ደሞ እናሳይሻለን اخواني يا اخواني واخواتي عايشين في كل مكان في كل الدول العرب في اي مكان كيف حالكم طيبين احنا يعني موجودين اليوم ود سادام تيوب اونلاين ماركت تكاتاتش انغدي عندما تايوت نو اي فيديو
አሁን እንግዲህ ማሽላ ቤተሰቦች ጋር ደርሰናል። አማናውን ይዘን እስቲ ወላሂ ወረካቱ ማሽላ አቃው በሙሉ ደርሰናል። በጣም ምርጥ ነው። በጣም ምርጥ ነው። ዲህና ዶለውታል። ሰላም አለይኩም ረህመቱላሂ ወበረካቱ። አላህ ይሆነሽ አላህ ይገድፍሽ። በጣም አርጎ ደስታ የዘለቀም ይሆን አላህ ያድርገው። አንቺም በዲህና ልጆች ከመጫ አላህ ያድርገው። በሰላም እንቀበለሽ አላህ ያድርገው። እኛም ዲህና ሆነን አንቺም ዲህና ሆነሽ በዲህና መጫ አላህ ያድርገው። ሰላም አለይኩም ረህመቱላሂ ወበረካቱ። እንግዲህ አባትሽ ማሽላ እህታችን አባትሽ የሰጡት ሐሳብ ይሄን ይመስላል። እንግዲህ አንቺንም እድሜና ጤና ይስጥሽ እንወድሻለን ለአላህ ብለን በሰላም ደግሞ በጤና ለሀገርሽ ያብቃሽ ለእናት ለአባቶችሽ። ይኸው እንግዲህ አባትሽን እንዘይርልሻለን በአንቺ ቦታ። አባት እንግዲህ አንዴ ግንባራቸውን ስመንልሻል። እድሜና ጤና ይስጥሽ ብለውሻል። ለእኛም እድሜና ጤና ይስጠን፣ ለእነሱም እድሜና ጤና ይስጣቸው። እንደዚሁም እንግዲህ የሳዳም ኦንላይን ማርኬት ተከታታዮች ይሄ የምታዩት ይሆናል ፍሪጅ። ማሽላቴ እቃሽን እያየሽ ነዋ። ይሄ ፍሪጁ በሰላም ደርሶልናል። ጋቻው እዚህ ጋር ደግሞ አለ። ምድጃው ማሻላ ተባረከላ። እናቴ እናትሽ በድንገት ገበያ ሄደዋል። አላህ በሰላም ያምጣቸው። ለእናት ለአባቶችሽ የሰላም የጤና ቤት ያርግላቸው። እንግዲህ እንደምታዩ ነው። ቤታችሁን ታስታውሻለሻ። አንዳንድ ማስታወሻሽን ደግሞ ማየት ትችላለሽ። አሳያት ቤቱንም ጎብኘት ታርግ ታስታውስ ትዝተዋል። እና ማሽላቴ ለአላህ ብለን እንወድሻለን። እንግዲህ እዚህ ጋር ቅር የሚልሽ ነገር የለም እርግጠኛ ነኝ። ሙሉ በሙሉ እቃሽን በሰላም አድርሰንልሻል። እንደዚሁም እህት ወንድሞችሽን እንግዲህ ሼር እያረግሽላቸው ይህም ቪዲዮ ወደኋላም ተመልሰው አንዳንድ ቪዲዮዎቻችንም ካዩ ማንኛውንም አይነት ነገር በዲኮር ስራም ሆነ በእቃ መላክም ሆነ በማንኛውም ነገር ተሳትፈዋለን። የሳዳም ቲዩብ ኦንላይን ማርኬት ተከታታዮች ተመልከቱት ቪዲዮውን እያንዳንዱን። ሁሉም ነገር ላይ እንግዲህ ሰበብ እንሆናለን ከአላህ በታች። ከሳዳም ቲዩብ ኦንላይን ማርኬት ተከታታዮች እድሜና ጤና ይስጠን ይስጣችሁ። ክፉ አይንካችሁ። ባላችሁበት ሰላም ሆኑልን። ለአላህ ብለን ሳዳምንም እንወደዋለን። ሳዳም በአጋጣሚ ዛሬ አጠገባችን የለም። እኛ እንግዲህ የሳዳም መልእክተኞች ነን። እንደላከን በተላክነው መልኩ እንግዲህ ወደ ጃማ ከተማ በሰላም ደርሰናል። እነሱም በሰላም ተቀብለውናል። ቤተሰቦቻችን እድሜና ጤና ይስጣችሁ። ለአላህ ብለን እንወዳችኋለን። የሰላም የጤና ቤት ያርግላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የሳዳም ቲዩብ ኦንላይን ማርኬት ተከታታዮች እህት ወንድሞቻችን ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ይኸው እንግዲህ ደግሞ አሁን የምንቀርጽላችሁ ቪዲዮ ለወረኢሉ እህት ወንድሞቻችን በአረብ ሀገር፣ በአውስትራሊያ፣ በአሜሪካ እንደዚሁም በሞላው ዓለም ላላችሁት መልካም ምድሯ ልክ እንደ ጃማ ይቀጥላል ብቻ በአረንጓዴው እና ለእናንተ ነው ይህ መልእክት። ይሁልን እስቲ ሀገራችሁን ሀገር ውስጥ ያላችሁትም ላይክ ኮመንት ሼር አይደርስም እ እዚህ ያላችሁትም ያው ሼር በማድረግ ቪዲዮዎቻችንን በመመልከት አዳዲስ ስራዎች የሰራናቸው ብዙ አሉ። ከዚህ በኋላም አዳዲስ ስራዎች እቅዳለን ወደፊት እና አማናችሁም በያላችሁበት ዓለም በስማችን ካስገባችሁ ከካርጎ ቤት ድረስ አውጥተን በስማችን ሁሌም ለእናት ለአባታችሁ ለማድረስ ለእናንተ ታዛዥ በመሆን እንኖራለን። ሰላም ሰላም እንላለን። ሁሌም ለእናንተ ታዛዥ ነን። በድጋሜ ወረኢሉ ወረኢሉ የምታምረው ለወረኢሉ እህት ወንድሞቻችን ደስ የሚለው ደግሞ ከደሴ ያው ትንሽ ራቅ ብትልም መንገዷ የመስተካከል ሁኔታ ስለሆነ በአጭር ጊዜ የመግባት እድላችን የሰፋ ነው። እናንተም ብትሆኑ ወደ ሀገራችሁ ስትመጡ ሳትንገላቱ እና በቃ የማያስፈራ ነገር በጫካ ይታፈናሉ ምናምን የሚል ስጋት ሳይኖር በአጭር ሰዓት ወደ ሀገራችሁ እንደምትገቡ ተስፋ እናደርጋለን። ይህንን ቪዲዮ ደግሞ አይታችሁት እንደምትወዱትም ተስፋ እናደርጋለን። ይኸው አፈር ለብሰን እየሄድን ነው። መንገድ ላይ አቧራ አለ በጣም ቢሆንም ግን ችግር የለውም። በቅርብ የአስፋልት ጥቁር ሬንጀር ይለብሳል፣ ጥቁር አስፋልት ይለብሳል ይህ መንገድ
ዋው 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 ግራቀኙ አሩንጓዴ ብቻ ቢጫ ነው ያለ ጻፋይ አመልከቱ ወላሂ ይሄና ጋር እኔ መሰላ ሀገር አለን እንግዲህ ማሻአላ የሜዳው ውበት በራሱ በጣም ደስ የሚል አሩንጓዴነቷ ይሄው ደሞ እንደምታዩት አስፋልቱ አዲስ እየተሰራላችሁ ነው እንግዲህ በልያ ይላችሁ በሰርታችሁ በቅቷችሁ ወደ ሀገራችሁ ስትገቡ ይሄን አስፋልት እንግዲህ ተሰርቶ አልቆ በሰላም በራሳችሁ መኪና የምትመጡበት ያድርጋችሁ እንላለን ላላ ብለን በድጋሜ እንወዳቸዋለን እስቲ እንግዲህ ያሳባችሁን ስጡ እንላለን በኮመንት መቼም እንደምታጨናንቁን እርግጠኛ ነን ምንሆነው ካላህ በታች ምንም አንጠራጠርም በእናንተ እናንተ ሁሌም እንዳስደሰታችሁን ነው እኛም ደግሞ እንዳስደሰታችሁን ሁሌም እናንተን ለማስደሰት ዝግጁ ነን በሁሉም አይነት መንገድ አ የሳዳም ቲዩብ ኦንላይን ማርኬት ተከታታዮች ወላሂ ስም ወላሂ ምለን ነው አማናችሁ አማናችን ነው ብለን ነው እንግዲህ ከጎናችሁ ምን ሆነው አደራ እንግዲህ ላይክ ሰብስክራይብ እንደዚሁም ኮሜንታችንን ከስር አስቀምጡልን ሐሳብ ካላችሁ ግለጹልን እንወዳችኋለን እንላለን السلام عليكم ورحمة الله تعالى وبركاته سلام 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 انقدي يا سادام تيوب اونلاين ماركت تكتاتيوج انديت ناچوت وندموچاچن زاري بامارا كلل بجاما كتما وسط انگنيالن رين نگرات سو برازر እና አድሜና ጤና ይስጣችሁ ይስጠን እንላለን ባላችሁበት ይሄን ቪዲዮ ተከታተሉልን ጃማ እንደዚህ ታምራለች ተመልከቱ መልካም ምድሯ ገብስ ነው ገብስ ማሻአላ ተባረከላ በጣም ለምለም ናት አገር ለምለም የሆነች አገር ሰንቱን ዓለም ልማለች ማሻአላ አታችን ባንቺ ምክንያት ጃማ አይተናል እንግዲህ አላህ ኸይሩን አገር ያሳይሽ አንቺን በሰላም ግቢልን እንግዲህ የቪዲዮ እንደምትመለከቱት የጃማ ሰዎችም ካላችሁ ጃማ ሀገራችሁ እንደዚህ ያማረባት ነው ላችኋለሁ በማንኛውም አካባቢ በኦሮሚያም በአማራ ክልልም በትግራይም የትኛውም ክልል ላይ መልእክታችሁን ተቀብለን በአማና ለማድረስ ሁልጊዜ سلام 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 ضيوفنا الكرام جئتم تشرفتم مدرسة العلوم وديت وندموچي اخي انت حر وراء الصدور اخي انت حر بتلك القيود اذا كنت بالله مستعصما فماذا يديرك كيد العميد الى لا ناشد انديت ناچو سلام ناچو ሁሌም ሰላም ሁኑልን እኛም እንደጠየቃችሁን ሰላም ነን ይኸው እድሜና ጤና ሰጥቶን አላህ ይጨምርልን በሱም ላይ ዛሬ እዚህ ጃማ ከተማ ላይ እንገኛለን በአማራ ክልል በለምለሟ ባሩንጓዴዋ ጃማችን በማሽላ ምክንያት እቺን ከተማ አይተናል ለከተማው አዲስ ብንሆንም ዛሬ ለምደናት እንግዲህ እየተመለስን ነው ወደ ሀገራችን ለሳዳም ወንድማችንም እንግዲህ እድሜና ጤና ይስጠው ይሄው ሰበብ ሆኖ እዚህ አድርሶናል እና ቪዲዮዎቻችንን ተከታተሉ ላይክ ኮሜንት እና ሰብስክራይብ በማድረግ እንድትተባበሩን ወደኋላ ተመልሳችሁ ሌላም ቪዲዮዎች ሰርተን የለቀቅናቸው ስላሉ እነሱንም ወደኋላ እዩአቸው ሌላም ብዙ አይነት ስራዎችን እንሰራለን ብዙም ስራዎችን ከዚህ ውጪ ለመስራት ብዙ ቅዶች አለን ከጎናችሁን ቆማለን ለአላህ ብለን እንወዳችኋለን ሌላ ምን እንላለን በድጋሚ ለአላህ ብለን እንወዳችኋለን ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ እስቲ ለኛ የገረመው አገር ለናንተም ይገረማችሁ ተመልከቱ ትባካችሁ
እህት ወንድሞቼ እኛም እንወዳችሁ የምትወዱን ሁሌም ሰላማችሁ ይብዛልን። አረ ሀገራችን